ከመስቀለ ገርባ የርስ በርስ ግጭት ወንጀል በማነሳሳት የተጠረጠሩ መሆናቸውን ተከትሎ መርማሪ ፖሊስ በቂ ምርመራ ማድረጉን በመግለጽ የቀዳሚ ምርመራ መዝገብ መክፈቱን ለችሎቱ አስረድቷል። መርማሪ ፖሊስ አቶ በቀለ በአዲስ አበባና በአካባቢው እንዲሁም በሻሸመኔ ባስተላለፉት ትዕዛዝ በተፈጠረው ሁከትና በጥብጥ በትራንስፖርት ዘርፉ ብቻ በመንግስት 7.4 ሚሊዮን ብር በግል ደግሞ 29.8 ሚሊዮን ብር የሚገመት ንብረት መውደሙን የሚያመለክት 45 ገጽ ሰነድ ማሰባሰቡን ጠቅሷል። ተጨማሪ መረጃ እዚህ ጉዳይ ላይ ለተሰጠን የችሎቱን ሂደት የተከታተለችው ባልደረባችን ታሪክ አዱኛ ስቱዲዮ ትገኛለች። ታሪክ መከተል ትችላለሽ? አመሰግናለሁ። በአርቲስት አጫሉ ሁንዴሳ ግድያን ተከትሎ በሰኔ 23 እና ሰኔ 24 ቀን 2012 ዓ.ም ተመረተ አቶ በቀለ ገርባ እርስ በርስ ግጭት ወንጀል በማነሳሳት በተጠረጠሩበት ወንጀልም በርካታ ምርመራ መሰራቱ መርማሪ ፖሊስ ለችሎቱ አስረድቷል። ከነዚህ ምርመራ አዳዲስ የምርመራ ስራዎች መካከል በከዚህ በፊት በተሰጠው ተጨማሪ ጊዜ ቀደም ሲል አንተ የገለጽከው በትራንስፖርት ዘርፉ ብቻ በመንግስት 7.4 ሚሊዮን ብር በግል ደግሞ 29.8 ሚሊዮን ብር የሚገመት ንብረት መውደሙን የሚያ መላከተም 45 ገጽ ሰነድ ማሰባሰቡንም ጠቅሷል። በተጨማሪ መርማሪ ፖሊስ 27 ምስክሮችን ተጨባሪ መቀበሉን ገልጿል። በሻሸመኔና አካባቢው በተነሳው በየር ተኮርና ሃይማኖት ተኮር ግጭትም የ32 ሰዎች ህይወት ማለፉን 110 ሆቴሎች 239 መኖሪያ ቤቶች መቃጠላቸውን 393 መኖሪያ ቤቶች የተዘረፉ መሆናቸውንም ጠቅሷል። 56 ሱቆች የተቃጠሉ መሆናቸውን የጠቀሰው መርማሪ ፖሊስ 146 ሱቆች የተዘረፉ መሆናቸውንም ያመለከተው 80 የግል ተሽከርካሪ መቃጠላቸውን 1 ፋብሪካና 9 ወፍጮ ቤቶች እንዲሁም 63 የግል ድርጅቶች መቃጠላቸውን 42 ባጃጆች በተለምዶ ባለ 3 እግር ተሽከርካሪ የምንላቸው እንዲሁም 18 ሞተር ሳይክሎች የተቃጠሉ ሲሆን 4 ባንኮችና 2 የብድርና ቁጠባ ተቋማት መቃጠላቸውንም ነው መርማሪ ፖሊስ ዛሬ በመርመራው ለችሎቱ ይፋ ያደረገው። ወንጀሉ በተፈጸመበት ዕለትም 1128 ዜጎች ከቀያቸው መፈናቀላቸውንም በመርመራው ማግኘቱንም ነው የገለጸው። ለችሉቱ በሰጠው ተጨማሪ መርመራ ስራን ይፋ ሲያደርግ በተጨማሪም 7 ሽጉጦች መገኘታቸውንና 2 ሽጉጥ ባቶ በቀለ ገርባ አጅ የተገኙ መሆናቸውንና ህገወጥ መሆናቸውን በፎረንሲክ መርመራ አረጋግጫለሁ ብለዋል። ከፋብሪካ ስሪት ውጪ ሌላ ቁጥር ታትሞባቸው መገኘቱንም ነው የጠቀሰው። በቡራዩ የአርቲስት አጫሉ ሁንዴሳ አስከሬን እንዳልፍ መንገድ እንዲዘጋ አስቀድሞ ትዛዝ መስጠታቸውንና አስከሬኑ ወደ አዲስ አበባ በመመለስ 10 ቀን መስቀል አደባባይ በማቆየት የሚኒሊክ ሐውልትን ለማፍረስና ቤተ መንግስት በመግባት ጥቃት ለመፈጸም እቅድ ይዘው በኦሮሚያ ብልጽግና ጽፈት ቤትም አስከሬኑን በኃይል ማስገባታቸውና በዚህ ወቅትም በተለይም በኦሮሚያ ጸጥታ ኃይል ላይ ተኩስ በመክፈት አንዱ ህይወቱ ሲያልፍ በወቅቱ 3ቱ የአካል ጉዳት እንደደረሰባቸው በመርመራ አረጋግጫለሁ ብሏል። መርማሪ ፖሊስ አቶ በቀለ ገርባ በበኩላቸው እኔን አስሮ ከመርጫው ለማግለል ታስቦ ነው ይህ ምክንያት የቀረበው። የፖለቲካ ከፍተኛ ተሳትፎ እንዳለኝ ስለሚታወቅ እንጂ እኔ በወንጀሉ ተሳታፊ አይደለሁም ብለው መቃወሚያ አቅርበዋል። ከሽጉጦች ጋር በተያያዘም እንዳጠቃላይ የተያዙ በመሆናቸው እኔን አይመለከተም፣ ስለዚህ በፍርድ ቤቱ ይህንን አውቆ በዋስ እንዲለቀኝ ይፈቀድልኝ ሲሉም የዋስና ጥያቄ አቅርበዋል። አቶ በቀለ ጠበቆቻቸው በበኩላቸው ደግሞ ምርመራው ከደንበኛችን ጋር አይገናኝም፣ የደንበኛችንን መብት የሚጥስ ነው፣ ይህን ታሳቢ በማድረግ ፍርድ ቤቱ በዋስ እንዲለቃቸው ሲሉም ጠይቀዋል። አቶ በቀለ ምንም ባላደረጉበት ተሳትፎ ነው ምርመራው የሚደረገው፣ በአጠቃላይ በተፈጸመው ድርጊት ሊጠየቁ አይገባም ሲሉም ተቃውመው ተከራክረዋል። መርማሪ ፖሊስ በበኩሉ በቂ ምርመራ ማድረጉን በመጥቀስ አቶ በቀለ ገርባ ባስተላለፉት ትዕዛዝ የደረሰው የንብረት መውደምና የሰው ህይወት መጥፋት መሆኑን ምርመራው ያመላክታል። ይሁንና ይህ የምርመራ መዝገብ ተዘግቶ አቃቢ ህግ የከፈተው የቀዳሚ ምርመራ መዝገብ እንዲቀጥል ይፈቀድልኝ ሲሉም ፍርድ ቤቱን ጠይቋል። መርማሪ ፖሊስ አቃቢ ህግም በዚህ መዝገብ ላይ ቀርቦ ምላሽ ሰጥቷል። በመዝገብ ቁጥር 215585 የቀዳሚ ምርመራ መዝገብ በአራዳ ምድብ መክፈቱንም ገልጿል። በዚህ ምርመራ መዝገብ ተጠርጣሪው የእርስ በርስ ወንጀል በማነሳሳት የተጠረጠሩ በመሆኑ በወንጀል ህጉ 240 መሰረት ሊከሰሱ እንደሚችሉ ምርመራው አመላካሽ መሆኑን ጠቅሷል። ምርመራው በተገቢው መልኩ ሲከናወን መቆየቱንም አቃቢ ህግ አመላክቷል። በተለይም በዚህ በተጠቀሰ ወንጀል ተጠርጥረው አሁን ፍርድ ቤት የቀረቡት አቶ በቀለ ገርባ ክስ ቢመሰረትባቸው ከ15 ዓመት በላይ የሚያስቀጣ የሰውየት ያለፈበት ክስ በመሆኑ ዋስትና የማያሰጥ መሆኑን ፍርድ ቤቱ ተገንዝቦ ዋስትና ጥያቄውን ውድቅ ያድርግልኝ ሲልም አቃቢ ህግ ፍርድ ቤቱን ጠይቋል። ሽጉጡን በተመለከተ አቃቢ ህግ በአቶ በቀለ ላይ የተገኙ 2 ሽጉጦች በተናጠል ተነጥለው በድርሻቸው የቀረቡ በመሆኑ መዝገቡ እንዲዘጋ ሲልም አቃቢ ህግ ጠይቋል። የተጠርጣሪ ጠበቆችም የቅድመ ምርመራ መዝገቡ የሰው ምስክርን ተጠባባቂ ለማድረግ የሚሰራ ነው፣
በዚህ መዝገብ የሚያስጠረጥራቸው ተግባር አለው የሚለውን ፍርድ ቤቱ ሊለይልን ይገባል ሲሉም ጠይቀዋል። የግራ ቀኙን ክርክር ያዳመጠው የፌደራል የመጀመሪያ ደረጃ አራዳ ምድብ የጊዜ ቀጠሮ ችሎትም የፖሊስ ምርመራ መዝገብ በነገው ዕለት እንዲቀርብለት አዟል። በተለይ ክርክራቸውን በዛው እንዲቀጥሉ በማዘዝ በዋስትናው ላይ ትዛዝ ለመስጠት ለሐምሌ 30 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። የዛሬ ችሎት ውሏችን ይህንን ይመስላል።